بأفريقا تشامبيونز ليج የሚወዳደረው ቅዱስ ጊዮርጊስ የሁለተኛ ዙር ሁለተኛ ጨዋታውን ዛሬ ምሽት 1 ሰዓት ሲያከናውናል የግብጹን አልሃሊን በዚህ ዙር ያገኘው ቅዱስ ጊዮርጊስ በመጀመሪያው ጨዋታው 3-0 ባለፈው ሳምንት መሸነፉ የሚታወስ ነው ዛሬ በካይሮ ኢንተርናሽናል ስቴዲየም ምሽት 1 ሰዓት ላይ የመልስ መርሃ ግብሩን ያከናውናል በኮንፌዴሬሽን የሚወዳደረው ባህር ዳር ከተማም ትላንትና ምሽት ጉዞን ወደ ቱኒዚያ አድርጓል በሁለተኛ ዙር ማጣሪያ ከቱኒዚያው ክለብ አፍሪካ ጋር መደልደሉ ይታወሳል በመጀመሪያ ጨዋታው እዚህ አበበ ቢቂላ ስታዲየም ላይ 2-0 አሸንፏል ባህር ዳር ከተማ እና ሁለተኛ ጨዋታውን የፊታችን እሁድ ያከናውናል ለዚህ ጨዋታም ትላንትና ቡድኑ ወደ ስፍራው አመርቷል ወደዛ ከማምራቱ በፊት ግን ከአሰልጣኝ ደጋረጊ ግዛው ጋር ኤፍኤምዲ 97.1 ቆይታ አድርጓል የቡድኑ የመልስ ጨዋታ ዝግጅት ምን ይመስላል ከጉዳት ጋር በተገናኘስ እነማን ተጎድተዋል በሚለው ዙሪያ አሰልጣኙ ተከታዩን መልስ ሰጥቷል በጥሩ ሁኔታ እየተሰጋጀን ነው ልጆቻችን በጥሩ ተነሳሽነት በጥሩ የሥራ ፍላጎት ሥራችን እየሰራን ያለንበት ሁኔታ ነው ያለው በአበበ ቢቂላ ስቴዲየም እንዲሁም ደግሞ በኢትዮጵያ ወጣቶችና ስፖርት አካዳሚ በሁሉም ረገድ እንግዲህ የተሻለ ነገር ይዘን ለመምጣት ጥረት እናደርጋለን ከጉዳት ጋር ተያይዞ በርግጥ በመጀመሪያው ጨዋታ ቸርነት እና እንዲሁም ደግሞ ፍሬዘር ጉዳት ያስተናገዱበት ሁኔታ ነው የነበረው ከጡንቻ መሳሳብ ጋር ተያይዞ የተወሰኑ ልምዶችን ከቲሙ ጋር መስራት ያልቻሉበት ሁኔታ ነው ያለው በእነዚህን የመጨረሻዎችን ሁለት ልምዶች ተከላክለው ለመስራት እየሞከሩ ያለው ፍሬዘር ጥሩ መሻሻል የታየበት ነው ቸርነት የተወሰኑ ስሜቶች አብረውታሉ እንግዲህ እስከ ጌሙ ድረስ ባለው ሁኔታ በተቻለ መጠን ልጆችን ለጨዋታው ለማድረስ ጥረት እናደርጋለን እንደ ቲምም በተሻለ አቋም ላይ የምንገኝ ከመሆኑ ጋር ታይዞ በመስሉ ጨዋታ የተሻለ ነገር እንሰራለን ብዬ አስባለሁ ከጉዞ ሂደቱ ጋር በተገናኘ በተለይ ቪዛ ከማግኘት ጋር እንግልት ገጥሟቸው እንደነበረ ሲገልጹ ነበር በዚህው ሳምንት እናም ከስነ ልቦናው አንጻር ያደረጉት ዝግጅትስ ምን መልክ አለው ለሚለው አሰልጣኙ ተከታዩ ምላሽ አጋርተዋል ከስነ ልቦናው ጋር ተያይዞ ያው የተለያዩ ጫናዎች እንደሚኖሩ ከወዲሁ መገመት ይቻላልኝ እናንተም እንግዲህ እንደሰማችሁት ኤምባሲ ላይ ሊያጉላሉን ጥረት ያደረጉበት ሁኔታ ነው የነበረው ከቪዛ ጋር ተያይዞ ያንንም የክለባችን አመራሮች እንዲሁም ሚዲያውም ሌሎች ጉዳይ መልከተናል የሚሉ ማህበረሰቦች በሙሉ ተረባርበው እንግዲህ በመጨረሻ ተሳክቶልን ለጉዞ የተዘጋጀንበት ሁኔታ ነው ያለውና እንደነዚህ አይነት ነገሮች ያው ምን ተጠብቃቸው ናቸው እዛም ስንደርስ ከዚህ የባሱ ነገሮች ሊጠብቁ እንደሚችሉ እንገምታለን ሆኖም ግን እኛ ልጆቹን ትኩረት እንዲያደርጉ የምንፈልገው ጨዋታው ላይ ብቻ እንዲሆን ነውና ልጆችም ጋር ያወራን ያለነው ነገር ይሄንኑ ነው የተለያዩ ነገሮች ሊመጡ ይችላሉ ሞገደኛ ደጋፊዎችም እንዳሏቸው ከምንም ጊዜ በላይ ታሪክ ለመጻፍ የተሻለ ነገር ለማስመዝገብ እንግዲህ እንደምታቂው ክለባችን የመጀመሪያ ተሳትፎ ነውና በመጀመሪያ ተሳትፎ ጥሩ ጉዞ እያደረገ ያለበት ሁኔታ ነውና ይሄን ወደ ተሻለ መንገድ አሻግረን ታሪክ ለመጻፍ ጥረት የምናደርግበት ጊዜ ላይ በመሆናችን ልጆቻችን በስነ ልቦናው ረገድ በጥሩ ሁኔታ ላይ የሚገኙበት ሁኔታ እንዳለ ነው ለመገንዘብ የቻልነው የባህር ዳር ከተማ አሰልጣኝ አሰልጣኝ ደጋረጊ ግዛው ለጣቢያችን አስተያየቱን ስላጋራ እናመሰግናለን ወደ ሌላ የሀገር ውስጥ የመጨረሻ ጉዳያችን ስናነሳ ለዛሬ ህክምናና ስፖርት በሚል ወደ አንድ ባለሙያ አምርተናል መነሻ ግን አለን መነሻችን በቅርቡ ሐዋሳ ላይ የሲዳማ ጎፈሬ ካፕ ተካሂዷል በዚህ ሻምፒዮና ላይ አንድ ክንዋኔም ሆኗል ይህ ክንውንም ምንድነው በተለይም ደግሞ የምድብ ሀ የሁለተኛ ዙር ጨዋታዎች በተደረጉበት ቀን ላይ ወላይታ ብቻ ከዩጋንዳው ኪንዳ ቦይስ ጋር ይጫወታል ኪንዳ ቦይስ በዚህ ውድድር ላይ ተጋባዥ ሆኖ የተሳተፈ ክለብ ነው እነሱ ጨዋታቸውን እያደረጉ ከረፍት መልስ የኪንዳ ቦይስ አጥቂ ካውሊ ፍራንክ ከወላይታ ድቻው አስናቅ አምታታው ጋር ይጋጫሉ በዛ ሂደት ላይ ደግሞ ካሉሊ ባጋጠመው ጉዳት የተነሳ ምላሱ ከተለመደው ቦታው ላይ
إنك ساكسنا يا أير مثل على فيهون إذا قال بزهم تجواشو بنفس جبين ناوج محل لا يقبل تاريا يهن جواته لكتاتل استديم درسوا يا سيداما بناو يهكمنا بالمويا بروك دببه زلو بمقبات جون بمسقبات يتجواشون هيوات اندي ترفار قال بزهم دقمو يا سيداما يقفري كاب يفزامي وددرلاي ياليو تشلامي يوان جانا يغنزب شلمات تبركتو لتا يهنن يهود درو عقارينا برو سوكر توبيا سيزاقبنا برنا بزا مننشو عدرغن يهنن بالمويا آنگا کرنو هيداتو مني مسلنا برميلون كسوان دابتن نكتاتل با سيداما غوفري كاب سلتفت ارو نگر ني يه سيداما بونا يه سپورت كلب كونا بالمويا نين نام كنيا بفيت ولاي تا ديشانا يهو غان داو تيم يهتش عوفمي علوت በዛ ሰዓት የኛ ጫዋታ እስከሚደርስ ክብር ትሪቭል ላይ ከተጫዋቾች ከደጋፊዎች ጋር ቁጭ ብዬ ኳሱን ያያየው ነበር። በዛ ሰዓት ላይ የዩጋንዳው ቡድን ተጫዋችና የወላይታ ዲቻው ተጫዋች ይጋጫሉ። አጋጣሚ ሆኖ ያው ከክምናው ጋር በተያያዘ ኮንሰንትሬት እናረጋለን ሜዳ ላይና ልጁ አየር ላይ ሲጋጭ እኔ ፐርሰናሊ አየዋለሁኝ አወዳደቁም ትንሽ የከፋ ነበር። በዛ አጋጣሚ ሜዳ ውስጥ የነበሩት የክምና ባለሙያዎች ወላይታ ዲቻው እንዲሁም የቲሙ ፕላስ ደግሞ የቀመስቀሎች ይገባሉ። በሰዓቱ ከክብር ትሪቭል ላይ የሮጥኩኝ ወረድኩና ወደ ሜዳ ገባለሁ። በወቅቱ ከገባሁ በኋላ ግን ይዤው የነበረውን ኪት ወይም ለዚህ ተዘጋጀው መሳሪያ የልጁን አፍ ሙሉ በሙሉ ሊመልስ አልቻለም። እጅግ በጣም አስቸጋሪ ነበር ሲልም ይገልጻል። ከዛ በኋላ የነበረው ሲደት ምን ይመስላል የሚለውንም በዚህ መልኩ አጋርቶናል። በዛን ሰዓት ላይ የዩጋንዳው ቤሬቬጎ የዩጋንዳው ቡድን ተጫዋች የሆነው ምላሱን ኦልሞስት ሊዘጋ ጥርሱ ሊዘጋ እየታገለ ነበር። ካተነፋፈስ ጋር በተያዙ የሚፈጠሩ ነገሮችን ሁልጊዜ በእጄ ላይ ይዤ የምሰራቸው መሳሪያዎች አሉኝ። በዛ ሰዓት ይሄ ነገር ሲፈጠር ከሌላ ህክምና ባለሙያዎች ጋር እየተረዳዳን ነበርና ነገር ግን ልጁ ትንሽ ካቅም በላይ ሆነ። በዛ ሰዓት ያው ደቂቃዎች ይሄዱ ነው ጀላይ ነበርውንም ኪት ከጂ ተነጠቀ ነጠቀብኝ ሲወራጭ ነፍስ ውጪ ነፍስ ግቢ ላይ። በዛን ሰዓት ኪቱን ወስዶት ባለ ሰዓት ላይ በመንታገልስባ ሰዓት ጥርሶቹን እየዘጋ ባለበት ሰዓት ያለኝ አማራጭ እዛ ጋር ህዝቡ በጣም አዝኖ በጣም ያለው ነገር ድባቡ ሜዳው ጸጥ ብሏል። ይሄን ሲሞት ሊመጣ የሚችለው ነገር ከባድ ነውና እኔም በዛው ሰዓት ላይ ያለኝ አማራጮችን ለመጠቀም ሞክሬ ያለሁ የመጨረሻ የሚባለውን አሁንም ደግሜ የመጨረሻ የሚባለውን እጄን ወደ ጥርሶስ በመክተት እጄን የፈለገው ነገር ቢያረገኝ ይሻላል ብዬ እጄን ከትቼ ከእግዚአብሔር ጋርም ልጁ ደና ሆኗል። ተለምዶ ምላስን ማዋጥ ተብሎ የሚባል አገላለጽ አለ። በህክምና ባለሙያው ወይም ደግሞ በህክምና ቋንቋው ግን ምላስን ማዋጥ የሚባል ነገር የለም የሚል ምላሽም ብሩክ አጋርቶናል። ምክንያቱም ቀደም ሲል ለመግለጽ እንደሞከርኩት ምላስ ከተለምዶ ቦታው እንቀሳቀሰና የአየር መተላለፊያ ቧንቧ ላይ ያርፋል። በዛ ምክንያት የትንፋሽ እጥረት ሲያጋጥም ነው እንጂ ምላስን ማዋጥ ተለምዶ የምንጠቀመው ቃል ነው ሲል ተናግሯል። የሀገር ውስጥ ጉዳዮቻችንን በዚሁ አጠናቀን ወደ ውጭ ዜናዎች ሰንሰናል። የሮይኪንን ጉዳይ እናገኛለን። ሮይኪን እጀደን ሳንቾ ጥፋተኛ ነው ብሏል። ለምምዱን በአግባቡ ለማይሰራ ተጫዋች ምንም አይነት ይቅርታ አያስፈልግም ብሏል። የቀድሞ የማንቸስተር ዩናይትድ አምበል እንዲሁም ደግሞ የተለያዩ ክለቦች ላይ ባሰልጣኝነት የሰራው ሮይኪን በጀደን ሳንቾ ዙሪያ ላይ ስሜቱን አጋርቷል። ተጫዋቹ ከክለቡ አሰልጣኝ ኤሪክ ቴን ሃግ ጋር ለመግባባት መስራቱ ይታወሳል። በአርሰናል ከተረቱበት ጨዋታ በኋላ በማህበራዊ ድረገጹ ላይ የመስዋዕት በግ ሆኛለሁ የሚል አስተያየቱን ለጥፏል። ከዛ ቀደም ብሎ አሰልጣኙ ለምን እንዳልተሰለፈ ሲጠየቁ ደግሞ ትሬኒንግ ላይ ወይም ልምምድ ላይ በተገቢ ሁኔታ አልተዘጋጀም የሚል ምላሽ መስጠታቸውን ተከትሎ ነው እሱ ይሄንን የጻፈው። ያም ሆኖ ከቡድኑ ጋር አብሮ ልምምድ እንዳይሰራ ሌሎች ግልጋሎቶቹን እንዳያገኝም ቅጣት እንደተጣለበት ይታወሳል። ይሄን ተከትሎ ነው ሮይኪን ልምምድ የማይሰራ ተጫዋች ምንም አይነት ይቅርታ አያስፈልገውም በግለሰብ ደረጃ ግለሰቦች
የተለያየ የሆነ ባህሪ ኖራቸዋል ያንን እረዳለሁ ነገር ግን ከልምምድ ጋር በተገናኘ ለየትኛውም ተጫዋች ይቅርታ ማድረግ አግባብ ነው ብዬ አላስብም የሚል ስሜቱን አጋርቷል የስፔን ፖሊስ ባርሰሎና ላይ ከሙስና ጋር በተገናኘ የተነሳው ነጥብ ላይ ምርመራ ለመክፈት መዘጋጀቱም ሌላኛው የወጣ ዜና ነው የቀድሞ የዳኞች ኮሚቴ ምክትል ፕሬዝዳንት የነበሩት ጆዜ ማሪያ ለሳቸው የተፈጸመ ክፍያ አለ በሚል ከወራት በፊት ስሜት ሲጋራ ወይም ነጥቦች ሲነሱ ነበር ሆኖም ባርሰሎና ጉዳዩን የቪዲዮ ቴክኒካል ድጋፍ ወይም ደግሞ ምክር ለማግኘት ከሚሰሩበት ድርጅት ጋር በተገናኘ የከፈልኩት ክፍያ እንጂ ከዳኝነት ጋር በተገናኘ አይደለም የሚል ምላሽ ሰጥቷል ሆኖም ግን ጉዳዩን የስፔን ፍርድ ቤት መያዝ ጀምሯል መመርመር ጀምሯል እርግጥ የሚሆን ከሆነ ባርሰሎና ከአውሮፓ ቻምፒየንስ ሊግም ጭምር የሚታገድበት አግባብ እንዳለ እየተገለጸ ይገኛል አሰልጣኝ ሻቪ ሄርናንዴዝ ዛሬ ምሽት ከሴቪያ ጋር ጨዋታ አላቸው ከዚህ ጨዋታ በፊት በቀረበላቸው ጥያቄ ዙሪያ ግን ባርሰሎና በዳኛ የሚታገስ ክለብ አይደለም የሚል መላሻቸውን ሰጥተዋል ኤርሚያስ ካለን ሰዓት አንጻር ለሰዓቱ የነበሩኝ ስፖርት ዜናዎች እነዚህ ነበሩ